ከክርስቶስ ለት በፊት በ1808 ዓመት ዓለም አካባቢ የመጀመሪያ ኖረቿ እንዳገኘች ነገርላታል። በተረጋጋሚ ጊዜያት በተደረጉ ጥናቶችም የሰው ዘር መገኛ እንደሆነች አስመስክራለች። በስልጣኔው ዘርፍም ቢሆን የዛይን ያርገውና ኢትዮጵያ አንቱ የተባለች የዓለም ቁንጮ ነበረች። ያበው ሊቃውንት ልጆቿ የስነ ጥበብ ስራዎች እነሆ እስካሁን ድረስ የሰውን ልጅ እያስደመሙ ይገኛሉ። ዓለም ገና ከእንቅልፉ ባነቃበት በዚያን ዘመን ልጆቿ የስነ ህንፃ ክህሎታቸውን አስመስክረዋል። ቀሪው ዓለም በየዱርና ጫካው ሲጠለል፣ ኢትዮጵያውያን ግን እጅግ በረቀቀው ህንፃቸው ውስጥ ፈጣሪን ሲያመልኩና ችሎት ሲቀመጡ ኖረዋል። ድፍን አፍሪካ በነጮች የበላይነት ተንበርክካ በባርነት ስትማቀቅ፣ በአንጻሩ ኢትዮጵያ ግን ለቅኝ ገዢዎቿ ራስ ምታት ነበረች። ኢትዮጵያ የነጻነት፣ የፍቅር፣ የርኅራኄ፣ የእንግዳ ተቀባይ፣ የቸርነትና የእምነት ሀገር። ከጥቂት አስርት ዓመታት ወዲህ ዓለም ይቺን ገናና ሀገር፣ ይቺን የስልጣኔ ቁንጮ በተለየ መልኩ መዝገበ ቃላት ላይ ከተበ። ለዓለም ስልጣኔ የበኩሏን ላላበረከተች፣ ለሺዎች በክፉ ቀናቸው መጠለያ እንዳልነበረች፣ ከራሷ አልፋ ለጎረቤት እንዳልሰፈረች ቀን ጣላትና የረሃብ ምሳሌ ሆነች። ኢትዮጵያ ማለት ረሃብ፣ ኢትዮጵያ ማለት ጠኔ፣ ኢትዮጵያ ማለት ችግር ተብሎ በአራት ነጥብ ተደመደመ። አዲሱን ስያሜ እኛም ለመር ነው፣ ዓለምም አጸደቀው። ለንጉሠ ነገሥቱ መውደቅ ምክንያት በነበረው የወሎ ድርቅ አዲሱ የታሪክ ምዕራፋችን ተከፈተ። አሰቃቂ ነበር። አረጋውያን፣ ጎልማሳ፣ ሴትና ሕፃን ሳይል ረሃብ የሁሉንም ቤት አንኳኳ። በብዙ ሺዎች የሚቆጠሩ ዜጎች እስከ ወዲያኛው አሸለቡ። ቂም ያለበት ይመስል ረሃብ አረሳስቶ መጣ። እንደ ኢትዮጵያውያን አቆጣጠር በ1977 ነው ዘግናኝ የሆነ እልቂት ተከሰተ። ወደ 1 ሚሊዮን የሚጠጋ ሕዝብ ሕይወቱን አጣ። ክቡር የሆነው የሰው ልጅ እዚህም እዚያም ወደቀ። አረጋውያንና ጎልማሶች አንገታቸውን ደፉ። ሕፃናት እንደ ራፊ ጨርቅ የተንጠለጠለ የእናቶቻቸውን ጡት እየጨመቁ ከሞት ጋር ትንቅንቅ ገጠሙ። ለምን አሉ ሕፃናት አይኖቻቸውን ወደ ሰማይ ቀስረው። ለምን ብለው የእናቶቻቸውን ቀሚስ መጎተት ጀመሩ። ቀሪው ዓለም አዘነ፣ አነባ። በተለይ እውቅ የሆኑ የዓለማችን አቀንቃኞች ተሰባስበው ዊ አር ዘ ወርልድ የሚል ዜማ አቀነቀኑ። ልፋታቸው ከንቱ አልቀረም። ወደ 63 ሚሊዮን የአሜሪካ ዶላር በማሰባሰብ በዚያ ክፉ ቀን ከጎናችን ቁሙ። የወሎውም ሆነ የ77ቱ ድርቅ አሳዛኝ ትዝታዎቻቸውን ጥለው ቢያልፉም ቅሉ አሁንም በየጊዜው ረሃብ በራችንን ማንኳኳቱን አልተውም። በተለያዩ የአገር በቀልና የዓለም አቀፍ የመገናኛ አውታሮች እንደተገለጸው ዘንድሮም በሀገራችን በተከሰተው ረሃብ ወደ 15 ሚሊዮን የሚጠጉ ወገኖች ከፍተኛ ለሆነ የምግብ እጥረት ተጋልጠዋል። አዛውንትና አረጋውያን አንገታቸውን ደፍተዋል። ጎበዝ የነበሩ አባወራዎች ጠንካራ እጆቻቸውን እርዳታ ለመቀበል ዘርግተዋል። ሴቶች የሚፈጩት የሚያቦኩትና የሚጋግሩት አጥተዋል። ሮጠው ያልጠገቡ ሕፃናት አንጀታቸው ታጥፈዋል። የሚልሱት የሚቀምሱት አጥተው ወዛቸው ነጥፈዋል። ፈገግታቸው ተነጥቋል። የገበሬው ማሳ ተሰነጣጥቋል። የተዘራው ሰብል ጠውልጓል። የውሃ ጉድጓዱ ደርቋል። አርሶ የሚበላባቸው በሬዎቹ፣ ለወተት ለቅቤው የሚታለቡለት ላሞቹ፣ አሉኝ የሚላቸው የቤት እንስሶች በየሜዳው ላይ ወርቀው የጥንብ አንሳራት ሆነዋል። ክፉ ቀን ኢትዮጵያ ላይ አንዣበዋል። ከመዘግየቱ በፊት እንደ ወሎና 77ቱ የመሰለ እልቂት ሳይከተል፣ ወገን በየቦታው ሳይወድቅ፣ ሮጠው ያልጠገቡ ሕፃናት የሚልሱት የሚቀምሱት አጥተው ድንጋይ ሳይጫናቸው፣ ባጭር ሳይቀጩ ልንደርስላቸው ይገባል። መስጠትን የመሰለ መምረጥ የለም። ካንን ላይ ቆንጥረን በመስጠት የወገኖቻችን ሕይወት የምንታደግበት ጊዜው አሁን ነው።
ናም አባኮ ከራሶ ጋር መከረው ወዳጅ ጓደኛና አካባቢውን አስተባብረው ለገኖ ጥሪ ምላሽ ይስጡ። የርሶ ልግስና ለብዙዎች ምግብ ለሚሊዮኖች ደግሞ ፍቅር መግዛት እንደሚችል ያስተውሱ።